ሃይማኖቴ ክርስቲያን ነኝ። ነገር ግን ክርስቲያን ሆኜ ሳለው ግን በቤተሰቦቼ ውስጥ ጣዖት አለ። መስከረም አንድ ሲሆን ለጨለም ይገዛ ልብስ አለ። በዓመት ማለት ነው። እኔ ነኝ ምገዛው። ጥብቆ ይባላል። እርምጦ አለ። ይሁን የሚጋገራል በምጣድ ላይ ብራት ምጣድ ላይ አለች። በትንሽ በትንሽ ተደርጋ ትጋገራለች። ያቺን ነገር ጫካ ውስጥ አለ። እንትኖች አሉ፣ ዛፎች ወይ ጽድ። እዛ ጽድ ስር ብላዥ ሄድና እዛ ያንን አስቀምጣል። ሲጀመር ቤተሰቦቼ ያው ያንን በሳን ያደርጉትና ንፍሮ ማለት ነው ይበትኑታል፣ እየተሯሯጡ ማለት ነው። በአራቱም አቅጣጫ በምስራቅ፣ በደቡብ፣ በምዕራብ እያደረጉ ያንን ይበትኑታል። 1990 አካባቢ መጽሐፍ ቅዱስን አገኘውን። መጽሐፍ ቅዱስ የሆነ ጓደኛ ሰጠኝ። ያንን ሳነብ ብቻ ከውስጤ የሆነ ነገር መንፈስ ይሁን ምን እንደሆነ አለቅሳለሁ። ዝም ብዬ በመጽሐፍ ቅዱስ ሳነብ አለቅሳለሁ። አይ እኔ ካሁን በኋላ ገብቼ እኔ ከእናንተ ጋር ካሁን በኋላ ይህንን አምልኮት አላመልክም፣ የከፈለገ ግድ የለኝ እንጂ አጣው። በኋላ ምንድን ነው የደረሰብኝ? መንገድ ላይ ሲሄድ ዛፉ ራሱ እንደ እንትን ሆኖ ነው የሚታየኝ፣ እንደ ነብር ና ያስደነግጠኛል። በቃ በፊት እንደዚህ አይታየኝም። በቃ ነብር መስሎ ወደ እኔ የሚሄድ ይመስለኛል። በስመ አብ ወወልድ ወመንፈስ ቅዱስ ሲል ትንሽ ዛፍ ነች። ከሌሊቱ ብቻ 6 ሰዓት መጥቶ እንደ ወላፈን ወላች ላይ የረገፈው በቃ እሳቱ ነደደ ሰውነታችን። በቃ የሚታየው እሳት አይደለም፣ በውስጣችን ሰውነታችን የነደደው ልጅ የቆሳሰለ በቃ ሰውነቱ ቁስልስል ነው ያለው። እኔ በቃ ወደ ውጭ ሮጥኩኝ። ሜዳ ላይ ተንከባለልኩ፣ በቃ ነደርኩ። ብጮም የሚሰማ ሰው የለ። ልክ አጠገቤ እንደደረሱ ነፍስን ከስጋ ልነጥቃት መጣን። እኛ መልአከ ሞት ነን ይሉኛል፣ እኛ መልአከ ሞት ነን አሉና ልክ ወደ ሰውነት የገቡ ና ነፍሴን አስጨንቋታል። ሲያስጨንቋት ትሮጣለች ነፍሴ ተለይታ ከ እኔን አካል ነው የለበሰችው። እኔን የምትመስለው ራሴ ነኝ። በቃ ማለትም እኔ እዛው ተኝቼ እኔን ነው ራሴን የምትመስለው። በቃ ነፍሴ ራሴን የምትመስለው። እያስጨነቁኝ እያለ ከምስሉ ላይ ሶርድ ይታየኛል። ብድክ ብሎ ተነሳና መስቀሉን እዚህ ወደ እኔ ልክና አይዞ ልጄ ደረስኩል፣ አይዞ አይዞ፣ እኔ ቅዱስ መልአኩ ገብርኤል ደረስኩል፣ ካሁን በኋላ ስለ አንተ ዝም አለለም አለና ወደ እኔ ይልኩ ሴ ተሽከርክራ አትመጣና ራሱ ትመስላለች። ወደ ሰውነቴ ስትመለስ ተነፈስኩኝ። ብንን ነብይ ተነሳው። ስነሳ ቤቴ በብርሃን ሞልቷል። እዚህ በቀኝ በኩል በጎኔ እንደዚህ ስለተኛ እሱ በጀርባ በአየር ላይ ቆመዋል። ለካ አናንያ፣ አዛርያ፣ ሚሳኤል ምስሉ ላይ ናቸው። እሱ ግን ምስሉ ላይ የለም። መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን አለና አለና ተነሳ። ምስሉ ላይ ግጥም አለ። ወይ እግዚአብሔር ሆይ ለካ እግዚአብሔር እንደዚያ ድንቅ ስራ መስራት ይችላል ብሎ ነው የወረደብኝ። ወረደብኝና በእጁ አነቀኝ። አፉን አፌ ላይ ግጥም አረጋ እና ክንፍ አለው። በግራና በቀኝ በጎኔ ውስጥ አስገባ። ሾክ አለው። መልአኩ እየበረረ ይመጣል። ልክ እየበረረ ሲመጣ ቆርቆሮ ማልያዘው ምንም የያዘው ነገር ብቻ ብርሃን ሆነ። ብርሃን ቤቱ ልክ ሲነጥቀው እኔንም ብድግ አደረገኝ። እንደዚህ እንደገና መለሰኝና አስተኛና እንደገና ሳስቅ በህልም ሳይሆን በአካል ያዩዋቸው ነው ይሄንን